መምህር ሰለሞንን ምን ያህሎቻችሁ ተወዱታላችሁ? እስቲ እጃችሁን አውጡልኝ። ይሄን ሁሉ ትውልድ በሂሳብ ጎበዝ እንዲሆን ያደረገ መምህር ብቻ ሳይሆን የሁለት ዓመት ልጁ ተረትና ምሳሌ እንዲያውቅ ያደረገ አባት። በጭብጨባ ወደዚህ ሸኙልኝ። ስምህ ማን ነው? እንዲ እንዲ ያው እንድሪያስን ሲያቆላምጡት እንዲ ስለሚል ነው። የአባት ስም ማን ነው? ባባ ሰለሞን። አባትህ ከዚህ ውስጥ የቱ ጋር ነው ያለው? እዚህ። ከኋላህ ነው ያለው? እዚህ። የት አለ? እስቲ ያሳየኝ። አባትህ አይታየኝም እኮ። የት አለ? እዚህ ጋ። እሺ እንዲዬ፣ እንዲ እወድሃለሁ። እወድሻለሁ። ወይ ታድዬ። እሺ ተረትና ምሳሌ ልጠይቀው ነው። የጅብ ችኩል ቀንድ ይነክሳል። ቀንድ ይነክሳል። የነ ቶሎ ቶሎ ቤት ግድግዳ ሰበረ። ድር ቢያብር አንበሳ ልረሰት። ቀልደኛ ገበሬ በሰላ ይሞታል። የቆጡን አወርድ ብላ የበበታ ጣለች። እኔ ራሴ አንዳንዶቹ ራሱ ይከብዱኛል። ፍየል ከመድረሷ ጠጣባ በጠሻ። የአባይን ልጅ እወጣማ። ተልባቢን ጫጫ በድቡ ቃጫ። እሺ ስም ይወጣል ከቤት የከተረጎሎ ቤት። ነገር በምሳሌ ጠጅ በበለይ። ቀስ በቀስ እንቁላጎ ደረዳይች። እንቁላልን የምትወልደው ዶሮ ናት? አይ በግ። ሰው ያስባል፣ እግዚአብሔር ይፈጽማል። እግዚአብሔር ይፈጽማል። ውሃ ቢወቅጡት እንቡጭ። እሺ ሰርቆ ከማሰብ እጅ በመሰብሰብ። መስረቅ ጥሩ ነው እንዴ እንዲ? አይ አይደለም። አንድ ሰው ከሰረቀ ምን ይደረጋል እንዲዬ? ምንም ምንም አይደረግም። እሺ ፖሊስ አይተህ ታውቃለህ? አቅ ሰርገኛ መጣ በበይ ቀንጥሹ። አጨብጭቡለት። ከረው ምከረው ምከረን ምከረን ቢከ መከረን ከረው። እዚህም ላሉ ወላጆች ልጅ ገና ነው ብለው ለሚያስቡ ምን ትመክራለህ? አንድነት ያለችውን ነው ምደግመው። ልጅ እኛ ካላስተማር ነው የሚያስተምረው ያጣም። አካባቢው ላይ ብዙ ነገሮች አሉ፣ ቴሌቪዥኑን ጨምሮ። ከቴሌቪዥን ይማራል፣ ከሬዲዮ ይማራል፣ ከፊልም ይማራል። አካባቢው ካሉ ተንኮለኛ ሰዎች ተንኮል ይማራል። እኛ ግን ቀድመን ልጆች መማር ያለባቸው ማስተማር የወላጅ ግዴታ ነው። ቅድም ጋሽ ስዩም ተፈራ በጣም የሚደንቅ ነገር ነው የተናገሩት። አንድ ወላጅ ተመልሶ በልጁ ያድጋል። ያጣውን ነገር በልጁ ያገኘዋል። ስለዚህ ወላጆች የመጀመሪያ የልጆች አስተማሪ ናቸው። የልጅ አስተማሪ ትምህርት ቤት አይደለም፣ አስተማሪ አይደለም የሚያስተምረው፣ ወይ አስጠኛ አይደለም የሚያስተምረው። የመጀመሪያ የልጅ አስተማሪ እናንተ ወላጆች ናችሁ። ግዴታም አለባችሁ፣ በየቀኑ ልጆች መማር ያለባቸውን ነገር ማስተማር አለባችሁ። ማስተማር ደግሞ ከራስ ይጀምራል፣ ከራስ ባህል ማለት ነው። የራስን ባህል ማስተማር፣ የራስን ማንነት ማስተማር፣ የራስን የተለያዩ ነገሮችን ማስተማር ያስፈልጋል። ወላጆች ትልቅ ኃላፊነት አለባቸው። አመሰግናለሁ። እናመሰግናለን። ዝግጅታችን ይቀጥላል። ይህን ዝግጅት እያቀረብን የምንገኘው ከሃርመኒ ሆቴል ነው። አዳራሹንና መስተንግዶውን ስፖንሰር ያደረገንን ሃርመኒ ሆቴልን ከልብ እናመሰግናለን። 11 እና ከዛ በላይ ያሉ ተወዳዳሪዎች ይኖሩናል። ተወዳዳሪዎችን ወደዚህ ጋብዛለሁ።